የምጽአቱ አዋጅ ነጋሪ የቤተ ክርስቲያን እድሜ መጠናቀቂያው አካባቢ ቤቱን ሰርግ ቤት አስመሳይ ሙሽሪትን በማዘጋጀት በክብር ለሚወስዳትም ለነገስታቱ ንጉስ ለኢየሱስ ብቁ እንድትሆንና ከመለኮታዊ ቀጠሮዋ ጋር እንዳትተላለፍ የሚያነቃና የሚያነቃቃ እንዲሁም ሰዎችንም ከጨለማ ወደሚደነቅ ብርሃን የሚያስፈልስ በትጋት እየገሰገሰ የሚገኝ ተወዳጅም ተናፋቂ ሚዲያ ነው። ለአንድ ዓመት ያክል ሲያገለግል የቆየው ሚዲያችን በዩቲዩብና በቴሌቪዥን ለበርካቶች እየደረሰ ይገኛል። እነሆኛ ሁንም ያገልግሎት አድማሱን ሰፋ አድርጎ መሮጥ ፈልጓል። ስለሆነም በጸሎትና በሐሳብ ካጠገባችን እንዳላችሁ ሁሉ ባዘጋጀነው የጎፈንድሚ የገንዘብ እገዛ ላይ ታሪካዊ አሻራችሁን እንድታጋሩን ያክብሮት ጥያቄያችን ነው። የመጨረሻውን የወንጌል ተጋርሎም አብረን እንጋደል። አምላኬ እንደ ባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሞላባችኋል።